የዛሬ አንድ አመት ተኩል አይ ቲንክ ወደ ሁለት አመት ይጠጋል ቁጭ ብለን ከጓደኞቼ ጋር መጽሐፍ ቅዱሳዊ ነገር ዲስከስ እያደረግን ነበር እና ዲስከስ እያደረግን ያለ አንደኛው ጥቅስ ይጠቅሳል ያኛው ይጠቅሳል ያኛው ይጠቅሳል እኔ ማወራለሁ ሁላችንም ይያወራን ላስተላይ መግባባት አልቻለም መግባባት ስላልቻል ምሽት ላይ ፕሬ በማደርገበት ሰዓት ሆሊ ስፒሪት አልኩት ይሄንን ነገር ዛሬ ምሽት ማየት አለብኝ because solution ማገኘው ማየት የቻልኩ ሰዓት ነው እስካላየሁት ድረስ እሱ ያወራው አይዲያ እውነት ሊመስለኝ ይችላል ይሄኛው ያወራኝ አይዲያ ላይ እውነት ይሄኛው የሚያወራኝ አይዲያ ሁነት ሊም ሶሉሽኑ ምን የተባለ ሰዓት ነው ያየው ሰዓት ሶ ሆሊ ስፒሪት ይሄንን ነገር ማየት አለብኝ ብዬ መጸለይ ጀመርኩ ሆሊ ስፒሪት ይሄንን ነገር ማየት አለብኝ ብዬ መጸለይ ጀመርኩ እና ስንከራከር የነበረው ስለ ኤደን ገነት ነበር አዳምና ሄዋን የነበሩበት ፕሌስ ኤደን ገነት እና ኤደን ገነት ማለት እንደዚህ ነው እንደዚህ ነው እንደዚህ ተከራከርና ላስ ላይ ጋድ አልኩት ኤደን ገነት አዳምና ሄዋን በነበሩበት ታይም እዛው ይያሉ የነበረውን ነገር ማየት ፈልጋለሁ ብዬ መጸለይ ጀመረ ኔክስት አይ ቲንክ ከለሊቱ 9 ሰዓት ይመስለኛል በኢትዮጵያ ከለሊቱ እግዚአብሔር አይኔን ከፍቶት አዳምና አየሁት ሄዋንና አየኋት ኤደን ገነት ውስጥ ያለውን ነገር በሙሉ አየሁት ኤደን ገነት ውስጥ በሙሉ ያለውን ነገር ካየሁ በኋላ ኤደን ገነት ማለት ምን ማለት እንደሆነ ገባኝ ኤደን ገነት ምን ማለት እንደሆነ ገባ በታይሙ የነበረውን ነገር ሳየው በደንብ አስደነቀኝ ነገር ልንገራችሁ እጅግ በጣም ብርድ በሆነ ሰዓት በመተነፈሱበት ሰዓት ካፋቹ የሚወጣው አየር ይታያችኋል አይደል ኤደን ገነት ላይ ያው እግዚአብሔር ምስክር ይነምላችሁ የሚዘዋወረው ንፋስ ታይዋለ የሆሊ ስፒሪትን ፕሬዘንስ ተሸክሞት ያለ የመንፈስ ቅዱስን መገኘት ተሸክሞት ያለ ከዛ እግዚአብሔር እንደዚህ አለ ኤደን ምን ገነት መጽሐፍ ቅዱስ እንደዚህ ነው እግዚአብሔር ይላል ኤደንን በምን ተከለ ይላል በምስራቅ ምስራቅ ላይት የሚወጣበት ስፍራ ነው ምስራቅ ማለት ጋድ ኢዝ ላይት ማለት ነው እግዚአብሔር ብርሃን ነው ማለት ነው ኤደን ማለት ደግሞ ላይፍ ነው ማለት ነው አዳምና ሄዋን አራት በአራት የሆነ ስፍራ ውስጥ አይደለም የነበሩት እግዚአብሔር ላይት ነው እግዚአብሔር ደግሞ ላይፍ ነው በሚል በሁለት ሪቨሌሽን ውስጥ ነው የኖሩት ሶ እዛ ስፍራ ላይ ሴንስ የምታደርገው ነገር በሙሉ ላይት እና ላይፍ ነው ለዛ ነው ጋድ ኤደን ገነት ውስጥ ማንም መሞት እንደሌለበት ስላወቀ because ላይፍ ያለበት ስፍራ ውስጥ ሞት የለም ሞት የሚባለው ነገር ሲያስብ ከዚህ ውጡ ነው ያላቸው because እዛ ስፍራ ውስጥ ሞት መብቀል ስሙ ኤደን ነው ኤደን ማለት ላይፍ ነው ላይፍ ባለበት ስፍራ ሞት መብቀል አይችልም ስለዚህ እግዚአብሔር የሞትን ሞት ትሞታለ ሲለው ውጣ ነው ያለው because እዚህ ስፍራ ምን የለም ሞት የለም እዚህ ስፍራ ምን የለም ሞት የለም ሞት የሌለበት ስፍራ መሞት አይችልም ሶ ምን አልበልኝ ውጣልኝ ሶ ቦታ ፉል ኦፍ እግዚአብሔር ፕሬዘንስ ነው እና የእግዚአብሔርን ፕሬዘንስ የእግዚአብሔር ፕሬዘንስ ነው ብቻ ብለህ አይደለም የምታወራው ሴንስ ታደርጓል እያንዳንዱ የሚነፍሰው አየር ውስጥ ፕሬዘንሱን ፊል ታደርጓል የሚዘዋወረው አየር ውስጥ የእግዚአብሔርን ፕሬዘንስ ፊል ታደርጓል እና ደ ሞመንት ይሄንን ያየው ያለ አንድ የገረመኝ ነገር ልንገራችሁ አዳምን አየው ሄዋን አየው ኤቭሪቲንግ የሚሆነውን ካየው በኋላ አንድ ሴት መጣች እና የመጣችው ሴት ኢትዮጵያ ፊት ነው ያላት እና መጣችና ካትሪን እባላለሁ አለችኝ በዚህ ቪዥን ውስጥ ከዛ አሜሪካዊቷን ካትሪን ኩልማን እናቃታለን በጣም ረጅም ነች ረጅም ነች ረጅም የምትባል ሴት ነች እኔ ካትሪን ኩልማን እናቃታለሁ አንቺ ካትሪን አይደለሽም አልኳት ስሜ ካትሪን ነው አለች ኖ ኢትዮጵያዊ ሴት ሆና ስሟ ካትሪን ሊሆን እንደማይችል አይ ነው ስምሽ ካትሪን ኩልማን አይደለም አልኩ ኖ ስሜ ካትሪን ኩልማን ነው አለች ኦኬ ብዬ ይሄን ያወራን ይያለው በጌታ ፊት ነው መነግራችሁ ከቪዥኑ ውስጥ ወጣው ጧት እስኪ ያናን ነገሮችን ሊብዬ ቲቪ ከፈትኩ ቲቪ ስከፍት ነብዩ ከጉባኤው ውስጥ መካከል አንዷን ሴት ያስነሳል ያንቺ መንፈሳዊ ስም ካትሪን ኩልማን ነው አላት ያቺን ሴት እኔ ምሽት በቪዥን አይቻታለሁ ካትሪን ኩልማን ነው አላት ከዛ እኔ ደግሞ ሴትዮዋን እየቻታለሁ በቪዥን ማታ እየቻታለሁ የሴትዮዋን ፊት መልክ ኤቭሪቲንግ አሳውሷል ያቺው ሴት ነች ከዛ እዛው ቸርች ማቆሰው ጋር ደወልኩ ፕሊስ አሁን ቲቪ ክፈት አልኩት በዛው ያስነሳት ታይም ላይ ትንቢት የሚነግራት ታይም ላይ ክፈት አልኩት ከፈተች ልጅቷ ይደወልኩላት ልጅ ታቂያታለሽ ወስላት ጓደኛዬ ናት አለች ከዛ ፕሊስ ላገኛት ፈልጋለሁ አልኳት ከዛ እሺ ብላ ስልኳን ሰጠችኝ ስልኳን ሰጠኝ ሆሊ ስፒሪት እንደዚህ አለኝ ማታ ያየው ነገር ንገራት አለኝ ከዛ ደወልኩላት ስደውላት አንድ ጥያቄ ልጠይቅሽ አልኳት እሺ አለች ማታ ምሽት 9 ሰዓት ምን ትሰሪ ነበር አልኳት ትናንትና ምሽት 9 ሰዓት እግዚአብሔር ኤደን ገነትን እንዲያሳይኝ ጸልይኩ ነበር አለችኝ ሶ ሆሊ ስፒሪት ንገራት ያለኝ እሷ ማየት የምትፈልገው ነገር ነው ያስቀድማችኋለሁ አሁን ላንተ እሷ እየጸለየች ነው የነበረው እኔ ግን እያየሁ ነው የነበረው ሶ ሆሊ ስፒሪት
ኤደን ገነት ላይ የነበረውን ኤቭሪቲንግ ንገራታለኝ። ከዛ ኤደን ገነት ማለት እንደዚህ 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 ነው፣ እኔ ትናንትና አንቺ በመጸልይበት ታይም ያየሁት ነበር አልኳት። ከዛ ኤደን ገነት እንደዚህ ነው አወራኋት። ከዛ ከሁለት ሳምንት በኋላ ፕሊስ ፕሮፌት ካላገኘሁ ብላኝ አገኘኋት። ሳገኛት ኤደን ገነት ያየኋት ሴትና አንቺ መካከል ቢግ ዲፈረንስ አለ አልኳት። ኤደን ገነት ላይ ያየኋት ሴት ኪሎ ይሄን ያለው፣ አንቺ ግን አሁን ቀንሰሻል አልኳት። ከሁለት ሳምንት በፊት ኪሎ እንደዚህ ነበር አለች። በጌታ ፊትን ምንም ነገር ሳልቀጨምር ሳልቀንስ ነው የምነግራችሁ። ከሁለት ሳምንት በፊት ኤደን ገነት ላይ ሳይሽ ክብደትሽ ይህን የሚመስል ነበር፣ እንደዚህ ነበር የምታኪው ስላት፣ አዎ ፕሮፌት በዚህ ሁለት ሳምንት ነው የቀነስኩት አለች። እሷ 9 ሰዓት ተነሳ ፕሬ እያደረገች ነው። እኔ ደግሞ ጋድ ሳምታይምስ ምን መሰላችሁ የምትጸልዩበት የጸሎታችሁ ቶፒክ የሆነ ፐርሰን ሶሉሽን መልስ ሆኖ እያገኘው ነው። ባይዘዌ ምን መሰላችሁ ብዙ ጊዜ ትጸልያላችሁ አይደል? ሳምታይምስ ስላልተመለሰላችሁ አይደለም ሄቨን ዝም ያላችሁ። ሄቨን ዝም ያላችሁ የእናንተን ፕሬየር ለሆነ ሰው ስለመለሰው ነው። ጋድ ያንን መልስ ከዛ ሰውዬ እንድትቀበለው ስለፈለገ ነው እንጂ ዝም ስላለህ አይደለም። አይ ዘጠኝ ሰዓት ተነሳ ፕሬየር ያደረገች የነበረችው እሷ ነች። ቪዥኑን እያየሁ የነበረው እኔ ነኝ። አይ ዶንት ኖ ጋድ ለምን እሷን ቪዥኑን እንድታየው እንዳልፈለገ አላቅም። ከኔ ጋር ናችሁ? ቪዥኑን ለምን እሷ እንድታየው እንዳልፈለገ አላቅም፣ ግን ኦልሬዲ እኔ እያየሁት ነው። እግዚአብሔር ለምን ለእሷ አላሳያትም ብትለኝ እኔ እንድነግራት ነው። ከዛ ሆሊ ስፒሪት የኤደን ገነት ላይ ያየሁትን ቪዥን ልክ ሲያስታውሰኝ አንድ ነገር አልኩኝ። ሕዝቅኤል የሚባለውን ሰው ወደ አእምሮ ያመጣው ሕዝቅኤልን አየሁት። ሕዝቅኤልን መጽሐፍ አንብቤዋለሁ፣ ሜርቴት ማድረግ ጀመርኩኝ። አፍተር ዛት ሆሊ ስፒሪት አልኩት፣ እንደዚህ እንደ ሕዝቅኤል እንደሚባለው ሰው አይኔ እንድትከፍተው ፈልጋለሁ። ቢኮዝ የሕዝቅኤልን መጽሐፍ ሳነበው ሙሉ መጽሐፍ ቅዱሳችሁን ብታነቡ የዚህን ሰውዬ ያክል አይኑ የተከፈተለት ሰው የለም። መንፈስ አይታይም ታውቃላችሁ። መንፈስ ይታያል እንዴ? ይታያል። ሕዝቅኤል ግን መንፈስ በመንኮራኩሩ ሲንቀሳቀሳዩ ይላል። እኔ አይደለም ያልኩት፣ የሕዝቅኤል መጽሐፍ ስታነቡት ምን በመንኮራኩሩ ሲንቀሳቀስ። የዚህ ሰውዬ የመንፈሳዊ አይኑን አቢሊቲ አስቡት፣ አቅም። ሰውየው ስፒሪት እንኳን ሲንቀሳቀስ የሚያይ ሰው ነው። ዛሬ እንደሱ አይነህን ይክፈተው፣ በኢየሱስ ስም ይክፈተው።